سلام يا باتي بروكان انديت ناتشو اني وند ماتشو سنتايو تسقاي ني يي يمتكتا تلوت سنتايو تسقاي منستري ميلو يي يوتيوب چانال اي نو بزي يي يوتيوب چانال كريفاي بالغار بتياز اندان حسابوچن ناورالن نناغاغرالن بالفوت غزياتوچم كريفاي بالغار بتياز አባቶችን የሪቫይቫል አንቀሳቃሽ የሆኑ ሰዎችን ታሪክ ይላችሁ እንደቀረብኩላችሁም ታውቃላችሁ ለምሳሌ እንደ አሌክሳንደር ዶቢ እነሱን ታሪኮች ለቅቄላችኋለሁ ምናልባት ያልተከታተላችሁ ካላችሁ ወደ ዩቲዩብ ቻናል ላይ ገብታችሁ ማየት ይችላልላችሁ እነ ማሪያ ውድወርስ የሷን ታሪክ ለቅቄላችኋለሁ እንደዚሁም ደግሞ የኢቫን ሮበርትስ የዌልሲው የሪቫይቫል መሪ እነዚህ ነገሮች አይተናል ዛሬ ከእግዚአብሔር ቃል ከሪቫይቫል አንጻር ከሪቫይቫል አቋያ ሪቫይቫል እንዴት ነው ወደ እግዚአብሔር ወደ ህይወታችን የሚመጣው የሚለውን ሐሳብ ከእግዚአብሔር ቃል እንድንመለከት ፈልጋለሁ መጽሐፍ ቅዱሳችንን በሁለተኛ ቆሮንቶስ ምዕራፍ 3 ከ12 እስከ 18 ያለውን በጌታ በኢየሱስ ስም አነብላችኋለሁ እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን የዚያን ምሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ነገር ግን ሐሳባቸው ደነዘዘ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና ነገር ግን እስከዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል ጌታ ግን መንፈስ ነው የጌታ መንፈስ ባለበት በዚያ አርነት አለ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደመስታወት ያብለጨለጭን መንፈስ ከመሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ሃሌሉያ ክብር ለአምላካችን ለእግዚአብሔር ይሁን ይሄ እንግዲህ የአዲስ ኪዳን መጽሐፍ በቆሮንቶስ መጽሐፍ ላይ ሐዋርያው ጳውሎስ ከሙሴ ሕይወት ጋር እያነጻጸረ የቅዱሳንን የክብር ሕይወት የሚናገርበት መጽሐፍ ነው ጌታ ይመስገን ስለ ቅዱሳን ሕይወት ሲናገር ጌታ መንፈስ ነው ካለ በኋላ እኛ በመጋረጃ በማይከደን ፊት የጌታን ክብር እናረጋለን እንደ መስታወት እናብለጨልጫለን አለ ሃሌሉያ ይሄ ብቻ አይደለም ያንን መልክ እንመስል ዘንድ የቱን የክርስቶስን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ጌታ የተመሰገነ ይሁን ምናልባት ንጽጽሩን ለመመልከት እንዲመቸን ወደ ብሉይ ኪዳን መጽሐፍ እንድንመለከት ፈልጋለሁ በብሉይ ኪዳን መጽሐፍ ላይ በኦሪት ዘጸአት ምዕራፍ 34ኛው ላይ ሙሴ ለእስራኤል ልጆች የቃል ኪዳኑን ሕግ ባነበበላቸው ጊዜ ሕዝቡ የሙሴን ፊት ትኩር ብለው ማየት እንዳቃታቸው በዛ የመጽሐፍ ቅዱስ ክፍል ላይ እናያለን ምናልባት ሙሴ በፊቱ ላይ ይሄ የእግዚአብሔር ክብር የኢየሱስ ክርስቶስ ክብር በላዩ ላይ እንዳንጸባረቀ በፊቱ ላይ የእግዚአብሔር መልክ የእግዚአብሔር ኃይል እንደመጣበት አላወቀም ያወቁት እነ አሮን ካህናቶቹና ህዝቡ ነበሩ ስለዚህ ሙሴ የእግዚአብሔርን የቃል ኪዳን ሕግ ለሕዝቡ ሊናገር ከእግዚአብሔር ፊት ተነጋግረው ከጨረሰ በኋላ በወረደ ጊዜ ሕዝቡ የሙሴን ፊት ማየት ስላቃታቸው ሙሴ በፊቱ ላይ መጋረጃ እንዳደረገ ነው የእግዚአብሔር ቃል የሚናገረው ይህንን ሐሳብ እንግዲህ ስንመለከተው ሙሴ ወደዚህ መለኮታዊ ክብር እንዴት መጣ ብለን ስንመለከት ወደ ዘጸአት 33ኛው ምዕራፍ ላይ እንድንሄድ እንገደዳለን ይሄ ዘጸአት 33ኛው ምዕራፍ ከ12 ቁጥር እስከ 17 ያለውን እስከ 16 ያለውን ስትመለከቱ እግዚአብሔርን ክብርን አሳየኝ ብሎ ሙሴ በእግዚአብሔር ፊት የተነጋገረበት ሐሳብ ነው በተለይ ቁጥር 18 ላይ ሙሴ እግዚአብሔርን ክብርን አሳየኝ ብሎ
እግዚአብሔርን እንደጠየቀው እና ያለ ምናልባት ሙሴ ይሄንን ክብርን አሳየኝ ብሎ በዚህ በዘጸአት 33 ላይ ከመናገሩ በፊት ዘጸአት 20 ላይ ሄደን بنመለከት እግዚአብሔር በነጎድጓድ ድምጽ ለእስራኤላውያን የተገለጠበትን የእግዚአብሔርን ሐሳብ ማየት ይቻላል። ሙሴ እኮ የእግዚአብሔርን ክብር እኮ አይቷል። የእግዚአብሔርን ድምጽ እኮ ሰምቷል እኮ። እግዚአብሔር በእሳት ሲንቀሳቀስ እኮ አይቷል። እነሆ ተራሮቹ ሲጤሱ እኮ ሙሴ ተመልክቷል እኮ። ህዝቡ እግዚአብሔር አይናገረን ሙሴ ይናገረን ብለው እነሆ በአንድ ድምጽ በጮውበት ሁኔታ ያለበትን እግዚአብሔር ቃል سنመለከት ሙሴ እኮ የእግዚአብሔርን ክብር አይቷል። ነገር ግን ሙሴ በድጋሚ የአምላኩን የእግዚአብሔርን ክብር የማይጠግብ ሰው ስለነበር እግዚአብሔርን ክብርን አሳየኝ ሲል ታያላችሁ። ጌታ የተመሰገነ ይሁን። በዚህ በዘጸአት 33 ቁጥር 12 ጀምሮ ያለውን ሳነብላችሁ እንደዚህ ነው የሚለው። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣት ለኛለ ከእኔም ጋር የምትልከውን አላስታወከኝም። አንተም በስምህ አወቅኩ ደግሞም በኔ ፊት ሞገስ አገኘህ አልከኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስ አገኝ ዘንድ መንገድን እባክህ አሳየኝ። ይህ ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለው አለው። እርሱም አንተ ከእኛ ጋር ካልወጣ ከዚህ አታውጣን። በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውን ይቅር እላለሁ የምምረውንም እምራለሁ አለ። ደግሞም ሰው አይቶኛ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይ እጋርዳለሁ። እጄንም ፈቀቅ አደርጋለሁ። ጀርባዬንም ታያለህ ፊቴንም አታይማል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንግዲህ አሁን ያነበብኩላችሁ የእግዚአብሔር ቃል ላይ እንደምንመለከተው ሙሴ የእግዚአብሔርን ክብርና የእግዚአብሔርን መንገድ እግዚአብሔር ራሱ ተገልጦለት እንዲያሳየው የፈለገበትን ሁኔታ ነው የምናየው። ጌታ ይመስገን። እግዚአብሔር አደራረጉን እንዲያሳየው፣ እግዚአብሔር አሰራሩን እንዲያሳየው፣ ሕዝቡን አውጣው ባለው መሰረት ከፊቱ የሚሄደውን ማወቅ ስለፈለገ ሙሴ እግዚአብሔር ሆይ እባክህ መንገድን አሳየን፣ ከፊታችንስ የሚወጣው ማን ነው? ክብርን እባክህ አሳየኝ ሲል እናያለን። ጌታ የተመሰገነ ይሁን። ወገኖቼ ሆይ ዛሬ ይህንን ጥያቄ መጠየቅ እኛ እንችላለን። እግዚአብሔርን ክብርን አሳየኝ ማለት እኛ እንችላለን። ዛሬ ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ክብሩን በእኛ ላይ እንዲያመጣ የመጠየቅ መብት አለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ወደ ኋላ ያለውን ክፍል ራሱ ትመለከቱ። እግዚአብሔር በእስራኤላውያን አዝኖ ስለነበር እነሆ ከእናንተ ፊት እኔ አልወጣም ነገር ግን መላእክቴን ሰድላለሁ ብሎ ስለነበር ይመስለኛል ሙሴ እነሆ ከፊታችን የሚወጣው ማን ነው? ማን ነው ከፊታችን የሚሄደው ብሎ እግዚአብሔርን ሙሴ የጠየቀው። ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔርም አላሳፈረው። የእግዚአብሔር ክብር፣ የእግዚአብሔር ኃይል በሙሴ ላይ ከመምጣቱ የተነሳ የእስራኤል ሰዎች የሙሴን ፊት ትኩር ብለው ማየት እስከሚያቅታቸው ድረስ ያለበትን የእግዚአብሔርን ቃል ቅድም አንብቤላችኋለሁ። አሮንም ካህናቶቹም ሕዝቡ የሙሴን ፊት ማየት እንዳቃታቸው የእግዚአብሔር ቃል ይናገራል። እዚሁ ዘጸአት 34ኛው ምዕራፍ ቁጥር 29 ላይ እንዲህም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለት የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበር። አሮንና የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ
انهو يفيتو قربت انصبارك ودرسوم انصبارك ودرسوم يقربو زند فرو يلا كبر لاملاكاتشن لاغزابير هون امين موسى تاوقالاچو كاملاكو كاغزابير غار كمنغاغرو يتنسا بلاو لاي يغزابير هايل سلامطابت بلاو لاي يغزابير كبر سلامطابت فيتو عند تقير فيتو عند ابرا موسى علاوق ان ارون ناتشو حزبونا ياوقو ود موسى متقات فرو الى الاغزابير قال يسوع كريستوس جيتانو بمهونو اسرائيلاويان يغزابير دمس مسماس لنبرباتشو موسى فيتون بمغارجا شفنو نبر انغدي ود اديس كيلان سنمطا انهو موسى بندزي عينت كبر اغزابير يتغلطبت يغزابير سو بيهونم يا اديس كيدان امانيوچ كن كزي حيوت يتليه ماننت اندالن يغزابير قالي نغرنال كبر لاملاكاچن لاغزابير يهون هاليلويا موسى بفيتولاي ياللون كبر اسرائيلويان مايت بياقتاچو انهو بلاولاي مغارجا بيادرك نگر گن یادس گدان صافی پاولوس اندزی نو میلو یا یشار ینبرون هللویا انهو یموسین فیت اسرائیلویان مملکت اندقاتاچو بزی متصاف قدوس لای یناگران گیتا یمسگن اگزیابیر یشار ینبرون مچرشا اسرائیلویان تکور بلو مایت سکمیاقتاچو درس የሙሴን ፊት ቀየረ ክብሩን እግዚአብሔር በሙሴ ላይ አመጣ አስካውንድረስ የሕጉ መጽሐፍ በተነበቡ ጊዜ ያ መጋረጃ በልባቸው ላይ እንዳለና እንዳልተወሰደ የእግዚአብሔር ቃል ይነግረና ነገር ግን ወደ ጌታ ዞር ባሉ ጊዜ እግዚአብሔር መጋረጃውን ያነሳላቸዋል ዛሬ በጌታ በኢየሱስ ስም እኔና እናንተ በማይ በመጋረጃ በማይከደን ፊት የጌታ ክብር የማብለጭለጭ ማንዴቱ አለን ሃሌሉያ ምክንያቱም ከመንፈስ የተወለደ መንፈስ ነው ይላል እግዚአብሔር ቃል ምናልባት ይሄ ሰው መንፈስ ነው የሚል አስተምሮ እንደሌለው እንድትመለከቱ ፈልጋለሁ ነገር ግን የተወለደ ነው ከእግዚአብሔር መንፈስ ነውና ያ አዲስ ህይወት በውስጣችን ላይ በኃይልና በክብር መንጸባረቅና መገለጥ ይችላል ጌታ የተመሰገነ ይሁን ስለዚህ ወገኖቼ ሆይ የእግዚአብሔር ክብር የእግዚአብሔር ኃይል የእግዚአብሔር መንፈስ በእኛና በእናንተ ውስጥ አለ ሃሌሉያ ስለዚህ የጌታን ክብር እንደመስታወት እያብለጨለጭን ከክብር ወደ ክብር እንለወጣለን ከኃይል ወደ ኃይል እንለወጣለን በሞገስ ላይ ሞገስ በላያችን ላይ ይሰጠናል ኢየሱስ ክርስቶስ ጌታ ነው ሃሌሉያ ዛሬ ወገኖቼ ሆይ ከሚታይ ነገር ወጣችሁ ወደ እግዚአብሔር ክብር እንድትመጡ ነው እጸልያለሁ ደሞ እጸልይላችኋለሁ ዛሬ በክርስቶስ ኢየሱስ እግዚአብሔርን ክብርን አሳየኝ ብለን ልንጸልይና ልንጮህ ይገባል ሙሴ እንደዚህ ነው ያለው እባክህ እግዚአብሔር ሆይ ክብርን አሳየኛለ ሙሴ ክብሩን አይቷል ቀድሞ እኮ የእግዚአብሔርን ኃይል ተመልክቷል የእግዚአብሔር እኮ ኃይል መጥቶ ድምጹ በሳት ሲገለጥ እኮ እነሆ በነጎድጓድ ድምጽ እኮ ሲገለጥ ተራራው ሲጤስ እስራኤላውያን ማየት እንዳቃታቸው መስማት እንዳቃታቸው ወደ ተራራው የሚቀር እንደሚሞት እኮ የእግዚአብሔር ቃል ይነግረናል ነገር ግን ያ የሚሻር ነው ያ የተሻረ ኪዳን ነው በአዲስ ኪዳን ዛሬ የእግዚአብሔርን ክብር እኔና እናንተ የመገለጥ ማንዴቱ አለን ክብር ለእግዚአብሔር ይሁን ዛሬ ክብርን አሳየኝ ብላችሁ እንድትጮህ ፈልጋለሁ ከኔ ጋር እንጸልያለን ከኔ ጋር እግዚአብሔር ቃል እናውጃለን ዛሬ የሰራዊት ጌታ እግዚአብሔር የደከመውን የጸሎት ህይወታችሁን እግዚአብሔር ዛሬ ይመልሳል ሃሌሉያ በናዝሬቱ በጌታ በኢየሱስ የእግዚአብሔር ክብር ዛሬ ባንቺ ላይ ከመንገለጡ የተነሳ ያምላኬ ክብር ባንተ ላይ ከመንገለጡ የተነሳ የሰራዊት ጌታ እግዚአብሔር ዛሬ የጸሎት ህይወትን ይቀይረዋል ሃሌሉያ ሬማ ጄና ካንዳስ ፓትራዲያ ሄይ ማአዱና ጄኔ ሜግሎ ፕራዲና ማሳንቴሬሌ ቤግላ ሩማ ሸንታ ሪባ ጋንዶሮ ሎቦስ ፔትራዲና ማሳ ሃያ ባ ጋንዴሬሌ ቤስ ፔትራጂኒያ ማሰንዴ
لما إدو كابوس باترا زاري يدكما قلبت بكريستوس إيسوس ميبرتال زاري أكميات أچو زاري أكماتو يتادسال فنازرتو بغيتا بيسوس متسأليالو زاري يكزيابير كبرو دبيتش يمتال زاري يكزيابير كبرو دبيتن يمتال بيسوس متأولغو هيوات زاري بكريستوس إيسوس ميملسال زاري ودكزيابير مولا تملسال زاري ودكزيابير حيل تملسال زاري حيل يهون اللشال زاري حيل يهون اللحال زاري بيسوس كريستوس مسو يتادسال يصلوت يوت زاري بيسوس كريستوس يتادسال انا يصليالو بغيتا بيسوس ينن ملك بمتسمو سوج كله يصليالو زاري بيسوس يكزابير كبر يغناياچوال كبرو يغناياشال بيسوس امين بلنا وسد بيسوس امين بلا تسماما زاري بيسوس امين بيننا تسمامي بغيتا بيسوس زاري كبرش يملسال زاري حيل يهونلشال بيسوس كريستوس منا سلطان حزن شي ودنستا زاري اغزابير يقيروال هللويا زاري كميلقطاو يغزابير كبر يتنسا زاري بانچ لي اهون يودق يوردن باكالو كغزابير كبر يتنسا بيسوس منا سلطان حزن شي ودنستا تقير بيسوس حزن شي ودنستا تقير زاري بيسوس منا سلطان بمن سموين سوت لا يصليالو زاري بيسوس قنبر تسبر بانچ لا يال قنبر تسبر بيسوس بانت لا يال قنبر تسبر ببيت سبوچ لا يال كزر مانزر يال يرغمان خير سبركوت بنازريتو بغيتا بيسوس سبركوت كفرامو قبات تنسا قنبر كله بيسوس تسبر بيسوس هللويا ناكورا شينيمس بيترا ديناما ساندو زاري بيسوس ماملت هونو لحال زاري ماملت هونو لشال زاري بيسوس يصلوت يوت تادس يصلوت يوتش تادس زاري منفساوي منقاقات ودي بيت غبا زاري منفساوي منقاقات ودي بيتش غبا اني بكريستوس يسوس اوجالو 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 የሪቫይቫል ዘር ባንተ ውስጥ አለ በኢየሱስ ስምና ስልጣን መነቃቃት ጀምራሁን በመንፈስ ቅዱስ ኃይል መነቃቃት ጀምራሁን ይሄንን ድምጽ በስምብት ሰሙ ሰዎች ሁሉ ላይ ዛሬ መነቃቃት ጀመረ በኢየሱስም ጀመረ በክርስቶስ ኢየሱስም ታድሶ ጀመረ ሃሌሉያ የሰራዊቱ ጌታ አምላካችን እግዚአብሔርን አመሰግናለን በሰማይ ቢሆን በምድር ቢሆን የሚመስል የለም ዛሬ እግዚአብሔር ክብርን ስለምናይ እናመሰግናለን ወደ ክብር ሙላት ስለምታመጣን እናመሰግናለን እንደ ሙሴ አይደለንም እግዚአብሔር ሆይ ሃሌሉያ እኛ ግን ይሄንን ክብር ያብለጨለጭን እንሄዳለን ክብር ለአምላካችን ለእግዚአብሔር ይሁን ሃሌሉያ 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 ጌታ ግን መንፈስ ነው የጌታ መንፈስ ባለበት በዚያ አርነት አለ አሜን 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 የጌታ መንፈስ ባለበት በዚያ አርነት አለ እኛ ሁላችን በመጋረጃ በማይከደን ፊት ሻካሩማ ሰንቴ የጌታን ክብር እንደመስታውት ያብለጨለጭን ዋ ዋ ዋ ዋ ዋ የጌታን ክብር እንደመስታውት ያብለጨለጭን come on የጌታን መንፈስ የጌታን ክብር እንደመስታውት ያብለጨለጭን መንፈስ ከመሆን ጌታ እንደሚደረግ ያንን መልክ የቱን የኢየሱስን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ዛሬ በክርስቶስ ኢየሱስ ከክብር ወደ ክብር መለወጥ ሆነ ሆነ በኢየሱስ ከክብር ወደ ክብር መለወጥ ሆነ አምላካችን እናመሰግናለን ዛሬ በሰሙት ሰዎች ሁሉ ላይ ክብር ስለመጣባቸው አመሰግናለሁ ሁሉ ላንተ ክብር ሆነ እንወዳለን እናመሰግናለን ከፍ እናረጋለን በኢየሱስ ክርስቶስ ስምና ስልጣን አሜን ጌታ ኢየሱስ ይባርካችሁ እንግዲህ እንቀጥላለን የምትረክላችሁ የሪቫይቫል ሰዎች ታሪኮች ስሟቸው እንደዚሁም አልፋ አልፎ ከባለው የእግዚአብሔርን ቃል በዚህ መንገድ እንናገራለን እግዚአብሔር ሪቫይቫል በመካከላችን ያስነሳል በቤትሽ እግዚአብሔር ሪቫይቫል ያስነሳል በቤተሰቦቻችን ሪቫይቫል ያስነሳል በመድራችን በቤተክርስቲያናችን ንጉሱ እግዚአብሔር ሪቫይቫል ያስነሳል ክብሩልኝ ወዳቸዋለሁ በኢየሱስ ስም አሜን